የተበዳይ ዱዓ ክፍል 4 አባቷ ዩኑስን በጣም ደነገጡ። ዩኑስ ሊጎርስ የነበረውን ጉርሻ እየመለሰ ሰልማ ይህ እኮ ያንቺ ብቻ ግዴታ አይደለም አናስገድድሽም ባይሆን ሌላ መፍትሄ እንፈልጋለን አላት። ሰልማም ወንድሟን አቋርጣ ለእናቴ ስል የተቻለኝን ሁሉ ከማድረግ ወደ ኋላ አልልም ማን ያውቃል ወሊድም ጸባዩ ይቀየር ይሆናል በማለት መለሰች። አባቷም ግንባሯን እየሳሙ ሰልማይ ግን በደንብ አሰበሽበታል የምትገቢበት ኃላፊነት እኮ በጣም ከባድ ነው። እሷ በሙሉ መተማመን አሁን አባዬ ዛሬውኑ ሄደክ ለወሊድ አጎት አዩብ አሳውቃቸው እና ዛሬውኑ የኔ ካውቀን እንዲቆረጥና በቀጣዩ ቀን እናቴን በፍጥነት ኦፕራሲዮኑን ታከናውን ብላ ነገረቻቸው። ቁርሳቸውን በልተው እንደጨረሱ ዩኑስም ወደ ትምህርት ቤቱ አባታቸውም ወደ ወዳጁ አዩብ ደረጃ ተመራ። ገና ከመግቢያው እንደደረሱ ሳለም ስለጉዳዩ ቀድሞ ስለተነገረው ምንም ሳያስቆየው ወደ አዩብ ቢሮ ይዞት ሄደ። ለከ ቢሮ ውስጥ እንደገቡ ከሰላምታ በኋላ በጋብቻው እንደተስማማ ገለጸለት። አዩብም በደስታ እየከነፈ ወደ ጻፊው ሳሊም በመሄድ ሷሊህ የሚፈልገውን የገንዘብ መጠን በቼክ እንዲሰጠው አዘዘ። በዚህ ጊዜ ሷሊህ አይ አይ ወዳጅ ገንዘቡን እንኳን በብድር መልክ ነው የምወስደው ባይሆን እስከመመለስልህ ድረስ ትንሽ ጊዜ ስጠኛለህ አለው። አዩብም ፈገግ ይያለ አብሽር ወዳጅ ካሁን ወዲያ እኮ ቤተሰብ ሆነናል አለው። ዛሬው የኒካው ስነ ስርዓት እነርሱ ቤት እንደሚከናወን ገልጾለት ሷሊህን ሸኘው። ይኸው ዛሬ ሰልማ ከወሊድ ጋር የኒካ ስነ ስርዓቷን አደርጋ የእናቷንም ኦፕራሲዮን ምሽት ላይ ከአባቷና ከወንድሟ ጋር ተጠባብቃ ደህንነታቸውን አይታ ወደ አዲሱ የባሏ ወሊድ ቤት ሹፌር ተልኮላት ተመለሰች። ከኒካው ቀን በፊት የሰልማ አባት ሷሊህ ወሊድን ከአዩብ ጋር ሆኖ አይቶት ነበርና ሷሊህ በጣም ደነገጠ። እንደዛ በጅንስ በልብስ በመኪና መቀየር ያልዘነጠ ወጣት አሁን ገና ሳያረጅ በሞራልና በአካል የወደቀ ሆኖ ሲያዩ በእጅጉ ተደናገጠ አዘነም። ወደ ቤትም ሄዶ ለልጁ ሰልማ ስላየው የወሊድ አሳዛኝ ሁኔታ ነግሯት ልጄ አደራሽን ለእናትሽ ምንም ሳትሰለች ጥሩን ክብካቤ እንዳደረግሽ ወሊድንም በቻርሾ መጠን ካለበት ውድቀት እንዲወጣ አርጂው። ሁኔታው ያ የማውቀው መጥፎ ባህሪ ያለው ወሊድ አይደለም አለና አዝኖ ልጁን ተመለከተ። ሰልማ አባቷን እያቀፈች አባዬ ኢንሻአላህ ለወሊድ የምችለውን ሁሉ ከማድረግ ወደ ኋላ አልልም አለችው። ከጋብቻው በኋላ በቀጣዩ ቀን ሰልማ የመጀመሪያ ስራዋ ባለቤቷን ወሊድን ከተቀመጠበት ዌልቸር ላይ እንደምንም በማንሳት ሻወር ቤት አስገብታ ልብሱን አወላለቀችለትና ውሃውን ከፍታለት የሚያስፈልጉትን ነገሮች ሳሙናና እንደዛ ላደገ ሉጫ ጸጉሩ ማበጠሪያ ሻምፖ ከሰራተኞቹ ለማስመጣት ወጣች። ወሊድ አሁንም እንደፈዘዘ አይን አይኗን እያየ ድርጊቷን ሳይቃወም ይፈጽማል። ኻዲሞቹ የተባሉትን አምጥተው ወሊድ ከዌልቸሩ ላይ ተነስቶ ሻወር ቤት መግባቱ አስገርሟቸዋል። በእርግጥ ቢገረሙም ይገባዋል። ምክንያቱም እስከ ዛሬ ማንም ወሊድን ለማንቀሳቀስ ያልሞከረውን እርሷ በቀላሉ ስታደርገው በአግራሞት ይመለከቷታል። እነ ወሊድ ቤት ማንም ኻዲም አይበደልም። ነገር ግን ኻዲሞቹ የሰልማ አኽላቅና ማንንም ሳትለይ ሰውን አክባሪነቷ በጣም ስቧቸዋል። ማበጠሪያውንና ፎጣውን የመታጠቢያ ቁሳቁሶቹን ሰጥታው እሷ ወደ ዘወትር መቀመጫው ዌልቸሩ ጋር ሄዳ ያ አቧራ የከበበውን አካባቢ ሞባይሉንና ሁልጊዜ ከእርሱ የማይለየውን የልጁን ፈርሃን መጫወቻ ከዌልቸሩ ጋር አንስታ ቦታውን ከኻዲሞቹ ጋር በመተጋገዝ ማጽዳዳት ጀመረች። ክፍሉን ማስተካከል ከጨረሰች በኋላ
ለወሊድ ልብሱን ከቁም ሳጥን ውስጥ አውጥታ ቆንጆ የሆነ ሽቱ ቀብታለት ዌልቸሩንና ሞባይሉን የልጁ መጫወቻውን በቦታው መለሰች። ከሻወር ሲወጣ እንደዚያ ያደገ ጸጉሩን አበጥራለትና አድርቃለት እንዲለብስ ልብሱን አቀባለት። እሷ የሚመገቡትን ቁርስ ለማምጣት ወደ ታች ክፍል ማዕድ ቤት ወረደች። ወሊድም ከሻወር እንደወጣ ሰልማ ያዘጋጀችለትን ልብስ እየለበሰ የተቀባው ሽቶም የድሮውን ትውስታ እየቀሰቀሰበት ሲያዝንና አሁን ደግሞ የሰልማ ለርሱ ያላትን እንክብካቤ ሲያስብ በደስታ ፈገግ አለ። ወሊድ ሁኔታው ሁሉ አስገርሞታል። በሕይወቱ ያለምንም ጥቅምና ውለታ እርሱን የሚንከባከብና ለርሱ ትኩረት ሰጥቶ ያው አሁን በሞራል ውድቀት ላይ ያለ የሚያስብለትና የሚጨነቅለት ሰው ማግኘቱ አስደስቶታል። ይህን የሰልማን ድርጊት እያስተነተነ ልብሱን ለባብሶ ሲጨርስ ወደ ዘወትር መቀመጫው ዌልቸር አመራ። ቁጭ ሲል ከሰውነቱ ላይና ካለበት ቦታ የሆነ ቅልል ያለ ነገር ተሰማው። ዙሪያውን ሲቃኝ ያለ ዓመት ክፍሉ ሳይወለወልና ሳይጸዳ ቦታውን ሸፍኖት የነበረው አቧራ አሁን ጸድቶና አምሮ ሲያየው የሰልማ ሥራ መሆኑን አንዳችም አልተጠራጠረም። ድንገት በዚህ ሁኔታ ውስጥ እንዳለ ደስ የሚል ተስረቅራቂና እርጋታ ያለው ድምፅ ወደ ፎቅ እየመጣ ወሊድ ወሊድ እያለ ሲጠራው ተሰማው። እሱ ግን ለጥሪው መልስ ከመስጠት ይልቅ በማዳመጥ የጠሪውን ባለቤት ባዩ ይጠብቃል። እንዳሰበውም ያቺ ውቧ አዲሱ ባለቤቱ ሰልማ ነበረች። እንደ ሁል ጊዜውም ፈገግታ ከፊቷ ሳይለያት የያዘችውን ምግብ ወሊድ አቅራቢያ ካለው ጠረጴዛ ላይ አስቀምጣ ለራሷ ወንበር ይዛ መጥታ አጠገቡ ተቀመጠችና ያመጣችውን ቁርስ ምግቡን ከሰሃኑ ላይ ማውጣት ጀመረች። በእርግጥ ሰልማ ቆንጆና ብልህ ሚስት ነች። ወሊድ የሚወደውን አይነት ምግብ ኻዲሞቹን ጠይቃ ነበረ በራሷ አዘጋጅታ ያመጣችው። ወሊድ ይህን ሁሉ ስታደርግ ቁንጅናዋን እያስተዋለና እያደነቀ ፈገግ አለ። ምግቡን አውጣታ ስትጨርስ መጀመሪያ ወሊድን በማጉረስ ለራሷን በመብላት መመገብ ጀመረች። ባጎረሰችው ቁጥር አይን አይኗን በስስት ይመለከታታል። በልተው ከጨረሱ በኋላ እቃውን አነሳስታ ሴት ልጁን ፈርሃን ከሟች እናቷ ሳራ እናት የወሊድ አጎት ሚስት ከእማማ ፋጡማ ተቀብላ ወደ አባቷ ወሊድ አመጣቻት። ፈርሃ አንድ ዓመት ከስድስት ወር ሆኗታል። ከአዲሷ እናቷ ከሰልማ ጋር ከሌሎቹ የቤተሰቡ አባል በበለጠ በአንድ ቀን ተላምደዋል። እንዳቀፈቻት እያጫወተች ወደ ፎቅ ወሊድ ክፍል አመጣቻትና ወደ ወሊድ ጠጋ አድርጋ አሳቀፈችው። ወሊድ ልጁን ባሳቀፈችው ጊዜ እንባ በተሞላበት ደስታ ወደ ደረቱ አስጠጋትና ሳማት። በዚህ ሁኔታ ሰልማ ለወራት ያክል ወሊድን ያለምንም መሰልቸት ስትንከባከበው ቆየች። አሁን ወሊድ ገጽታውም እየተቀየረ የመኖር ሞራሉም እየጨመረ ነው። ሰልማን በጣም ለምዷታል፣ ወዷታል። ለደቂቃ ከስሩ ባትለየው ደስ ይለዋል። ድንገት ስራ ይዛ እታች ክፍል ከቆየች በጭንቀት ከነ ዌልቸሩ ክፍሉን ይዞራል። ሰልማ ሶላቷን እሱ ፊት ለፊት እየሰገደች ቁርአን ስትቀራና ዱዓ ስታደርግ ለዲንዋና ለአላህ ታዛዥነቷን ሲያይ በራሱ በጣም አፈረ። ከዚያን ቀን ጀምሮም እዚያው ዌልቸሩ ላይ እንዳለ በልጅነቱ በቀራትና በያዛት የቁርአን አያ ሶላቱን መስገድ ጀመረ። ሰልማ ለውጥ እያመጣ መሆኑን ስታይ አላህ ምንም እንደማይሳነው እያወደሰችና አልሐምዱሊላህ እያለች በማመስገን ዱዓ ታደርጋለች። አሁን ልጁን ፈርሃን ክፍሉ እያስመጣ ቀን ከሚስቱ ሰልማ ጋር እያጫወታትና ግቢ ውስጥ ካለው መናፈሻ ቦታ ላይ እየወጡ ሶስቱም አንድ ላይ ንፋስ ይወስዳሉ። ወሊድም ካስተዋላችሁት ከዓመት በኋላ ከክፍሉ ወጥቶ ንፋስ እየወሰደ ነው።
እንዲሁም አመሻሽ ላይ እራታቸውን እክፍላቸው ውስጥ አንድ ላይ ተመግበው ሰልማም ለሕፃኗ ፈርሃ ምግብ ሰርታና ብለታ አጠጥታ ልብሷን ቀያይራ አያቷ ጋር ለመኝታ ረት ውስዳት ስትል ወሊድ ሰልማ ከሱ ባላነሰ ለልጁ ፈርሃ ያላትን ፍቅር እያየ በድንገት እንደ መባንን አለና በመልከት በእጆቹ እኛ ጋር ትተኛ በማለት ወደ አልጋው አመላክታት ሰልማም በደስታ ፈርሃን ለእርሱ አሳቀፈችና የበሉበትን አነሳስታ ለማድረስ ወደ ታች ክፍል ልትወርድ ስትል ለነማማ ፈርሃ እኛ ጋር እንደምታደር ነግሬ እመለሳለሁ ብላ ወጣች። ታዲያ ይሄ ሁሉ የወሊድ ለውጥ ለአጎቱ አዩ በለጥቅማቸው በጣም ትልቅ የምስራች ነበር። አንድ ቀን ጠዋት ላይ ሰልማ እንደተለመደው ባሏን ወሊድንና ልጁን ፈርሃ አልጋ ላይ እየተጫወቱ እንዳሉ ትታቸው ቁርስ ለማሰናዳት ወደ ኪችን እያመራች ኪችኑን ሳትገባ ገና ስትቃረብ ኻዲሞቹ ስራቸውን በህብረት እየሰሩ የሚያወሩት ወሬ ከጆሮዋ ገባ። ጠጋ ብላ ስትሰማ እርስ በርሳቸው ስለ አለቃቸው ወሊድ በሰልማ ምክንያት መለወጡ እንዳስገረማቸውና እንዳስደሰታቸው የአዲሷ ሚስቱን ሰልማንም ብልህነትና ውበቷን ሲናገሩ በተለይ ስለ ውበቷ ሁሉም ያስደነቃቸውን ነገር እርስ በርሳቸው ሲነጋገሩ ሳቋ መጣና እንዳይሰማ በእጁ አፈነችው። ከዚያ በኋላ ግን ስለ ቀድሞዋ ባለቤቱ ሳራ ለእርሱ ትኩረት እንደማትሰጠውና ወሊድን አለባሌ ቦታ እንዲውል እንዲሁም አሁን ላለበት ሁኔታ ምክንያቱ እሷ መሆኗን ሲናገሩ በጣም አዘነች። ከሌላው ጊዜ የበለጠ ወሊድን ሳትለየው ለመንከባከብ ወሰነች። ወዲያውም የመጣችበትን ነገር ትታው እየሮጠች ወደ ፎቅ ወሊድ ካለበት ክፍል ሄደች። ወሊድም ሁኔታዋን ሲያይ ተደናግጦ ምን ሆንሽብኝ በሚል አስተያየት አይኗን እያየ ባይኑ ይጠይቃታል። ወዲያውም ወደ አልጋው ተጠግታ ግንባሩን ሳመችውና አንገቱ ስር ተወሸቀች። እሱም ግራ እንደገባው በእጆቹ አቀፋት። ሳታሰበው የመጣባትን እንባ በእቅፉ ውስጥ መደበቋ ነው። የሰልማ እናትም ኦፕራሲዮኑ የጤናዋ ሰበብ ሆኖ ጤናዋ እየተመለሰ ነው። በየሳምንት የተቀጠረላት ሹፌር እያመላለሳት ሄዳ ትዘይራቸዋለች። ታዲያ የሁል ጊዜም የአባቷ አደራ ወሊድና ልጁ ነበር። እሷም ቤተሰቧ ጋር ሄዳ እንኳን ስለ ወሊድ ማሰቧን አታቆምም። በየሰዓቱ ለኻዲሞቹ እየደወለች ስለ ሁኔታውና ስለ ፈርሃ ትጠይቃቸዋለች። ለመጀመሪያ ጊዜ ለወሊድ ለዚያራ ወደ ወላጆቿ እንደምትሄድ ሳትነግረው ስለሄደች ወሊድ በጭንቀት መንፈስ እርሷን በመፈለግ ቤቱን አሰሰ፣ አላገኛትም። በመጨረሻ መናፈሻው ጋር ሄዶም ሲያጣት የተወችው መሰለውና በጣም አዘነ። እሷም ስላላስቻላት ለኻዲሞቹ ደውላ ደህንነቱን ስትጠይቅ እሷን ለመፈለግ ያደረገውንና አሁን ስላላገኛት ከፍቶትና አዝኖ መናፈሻው ጋር መሆኑን ሲነግሯት ደስ አላትና ባያናግራትም ስልኩን ወደ ጆሮ እንዲያቀርቡ ታስደርጋ ወሊድ ሰልማ ነኝ ስትለው ፊቱ ፈካ። ከዚያም ቀጥላ ቤተሰቦቿ ጋር መሆኗንና ሳይመሽ እንደምትመለስ ቃል ገብታለት ስልኩን ዘጋችው። አሁን ወሊድ ደስ ብሎት በጉጉት የግቢውን በር በር እያየ አሶር ሰላትንም እዚያው መናፈሻው ጋር እንዳለ ቂብላውን አስተካክሎ ሰገደና ውዷ ባለቤቱን ሰልማን መጠባበቅ ቀጠለ። ሊመሽ ሲል በሩ ተከፍቶ መኪና ሲገባ ተመለከተና ወደዚያው ዌልቸሩን እየገፋ ተጠጋ። አዎ ያቺ ሲለያት የሚከፋው ሲያጣት የሚፈራው በሕይወት የመኖር ትርጉሙንና ለአላህ ታዛዥነትን ያስተማረችው ውዷ ሰልማ ነች። ከመኪናው እንደወረደች ወደ እርሱ ቀረበች። ጠጋልና በዌልቸሩ ላይ እንዳለ ተጠመጠመባት። እሷም አቅፋና ስመው እንደናፈቀችውም ነግራው ወደ ክፍላቸው ሄዱ። እነሆ ዛሬ ሰልማና ወሊድ ከተጋቡ 3 ወር ሆኗቸዋል። በእነዚህም ቀናቶች ማንም ያልጠበቀው በወሊድ ላይ ብዙ ለውጦች ታይተዋል። ጁማ ቀን ጠዋት ላይ ሰልማ ከመነሳቷ በፊት አልጋዋ ላይ እንዳለች ወሊድን
ካልጋ ላይ አለመኖሩን አይታ ወደ ዌልቸሩ ስትመለከትም ወሊድ የለም። ካጠገቧ ህፃኗ ፈርሃ ማታ አሷ ስር ገብታ እንደተኛች ናት። ሰለማ ወሊድን ከክፍሉ ውስጥ ስታጣው በጣም ደነገጠችው። ይቃጥቃል።